ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል አለሚን። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልን። አላህ ሱብሃነሁ ወተዓላ በስደት ያሉ እህቶችንም አላህ ከስደት ያውጣልን ኢንሻአላህ። ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው ኢንሻአላህ። አንዳንዴ ዝም ልትሉ አንዳንድ ሚዲያ ላይ የምናየው ዝም ለማለት ትፈልጉና ዝም የማያሰኛችሁ ነገር አለ ኢንሻአላህ። ባረከላሁ ፊኩም። እስኪ አብረን አንዳንድ ቪዲዮዎች እንመልከት ኢንሻአላህ። ይሄ ለሙስሊሞች መመገብ ያልተፈቀደ ሱና የሚገድል ወጣቶችን የሚገድል ይሄን እየበላ የሰው ልጅ በዲኑ ላይ ቁርአን በዲኑ ላይ ያ አላህ ከዚህ በኋላ የሰው ልጅ ስር ከሚነቅል የሱና ስር ከሚነቅል ከመሬታችን ላይ እናጠፋለን። ይሄ ሰው የሚመገበው አይደለም። ማንኛውም ሰው ይሄን አይነት ምግብ የሚመገብ ሁሉ በተለይ ሱና እከተላለሁ እያለ ሰለፎቹን መንገድ እከተላለሁ እያለ ይሄንን ወደ አፉ የሚያስገባ አካል ራሱን ሊያስተካክል ይገባል። ጫት ይሄን የመሳሰለ ጫት ምንም ቢወደድ ምንም ቢሆን በዲናችን የተፈቀደ ምግብ ስላላደለ ከማሳችን ላይ በሙሉ ይሄን ልንነቅል ነው። ይሄንን እያያችሁ ሁላችሁም ሰዎችን ጥርሳቸውን ከሚነቅል ኢማናቸውን ከልባቸው ላይ ከሚነቅል የሽርክ መናኸሪያ የሽርክ መግቢያ ሰጥቼ ይህንን የበላ ጊዜና የሽርክ አይነት ነው የሚያከናውነው። ስለዚህ ሁላችንም ይህንን ጫት የሚባል ነገር ይኸው ዛሬ በማሳችን ላይ ቤተሰቦቻችን የተከሉትን ወደ እኛ ሲረማመድ ይኸው መንቀል ይዘናል። ንቀሉ ከምትነቀሉ ብለናል። ሰላም አለይኩም ወረሕመቱላህ። ወአለይኩም ሰላም። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይጠብቃችሁ። ሀቂቀተን ማሻአላህ ተባረከ ረህማን። እንደምታያቸው እነዚህ ሰዎች እንግዲህ የተናገረውን ሰምታችሁታል። የሽርክ መናኸሪያ ብሎ ማለት ይህ ነው። እንግዲህ እንደምታዩት ከእስልምና ነው ተብሎ ይሄ ጫት እንዴት አድርጎ እንደተተከለ እንግዲህ ስፋቱን፣ እርዝመቱን፣ ቦታውን እዩት። ምን ያክል ሰዎችን እንደሚያደክም በተለይ ወጣቱን ማለት ነው። ወጣቱ ማህበረሰብ በነገራችን ላይ ትልልቅ ለምሳሌ አባቶቻችን አንዳንድ ቦታ ላይ ያሉ ጫትን እንደ እስልምና የሚያዩት ያለ እውቀት ያለ ምንም እውቀት ብዙ ጊዜ እነሱ ቢያንስ በነገራችን ላይ በገጠሩ እና በከተማው አካባቢ አንድ ነገር ተመልክቻለሁ። ምንድን ነው እሱ ከተባለ የገጠር ሰዎች ብዙ ጊዜ በስራ ላይ ረጅም ጊዜ ስለሚቆዩ ጫትን ቢጠቀሙትም ብዙም ጉዳታቸው ያን ያህል እንደ ከተማው አይደለም። የከተማ ሰው ግን ነጋዴም ሆነ ምንም ሆነ ውሎ ከጫት ጋር ነው እና የሚገርማቸው ነገር ሰውነታቸው ራሱ አእምሯቸው ሁሉ ነገራቸው እንግዲህ ይጎዳቸዋል። የገጠርን ሰው አይጎዳም ማለት አይደለም። በገጠሩና በከተማ ያለ እኔ ብዙ ጊዜ አንዳንድ ቦታ ላይ ስለምንቀሳቀስ የገጠር ሰዎች ብዙ ጊዜ ወይ ጁማና ሐሙስ ነው እና የዛን ቀን ያው ስራው ስለሚውሉ ትንሽ እየጫት ቀምሰው ምናምን በቃ ከደከማቸው ይተኛሉ። የከተማ ሰው ግን ነጋዴም ሆኖ በንግዱ ዓለም ሆኖ በቃ ከጫት ጋር ነው። የጫት ነጋዴዎች አሉ እና የሚገርማችሁ በተለይ ወጣቱም ሽማግሌውም በየሻይ ቤቱ በየጠላ ቤቱ እንዲሁም ደግሞ በእስልምና እንደምታዩት መስጅድ ላይ እንግዲህ እንዲህ ያለ ፈሳድ መገኘት መታየት ማለት ወላሂ ያሳፍራል። በተለይ በእስልምና ሱብሃነላህ። አላህ ሱብሃነሁ ወተዓላ ቤተሰቦቻችን ከእንደዚህ አይነት መጥፎ ነገር ይጠብቃቸው፣ ነጂ ያወጣቸው። የምሬን እምላችሁ ሀቂቀተን አይታችሁታላ መስጅድ ላይ እንግዲህ ጫትን ይዞ ወደ እስልምና ነው ተብሎ ኢማሙ ወይም ደግሞ ዳኢ ሆኖ ወንበር ላይ ቁጭ ብሎ ሰዎችን እያስተማረ ማለት ነው። በነገራችን ላይ እንደዚህ የምታረጉ ሰዎች እና እንደዚህ አይነት ስራ ላይ ያላችሁ ሰዎች አላህ ልትፈሩ ይገባል። የሚያጅበው አሁን ላይማ አይታችሁ ተሆነ ትልልቅ ከተማ ላይ በቃ ጫትን እንደ ጥሩ ምግብ እንደ ጥሩ ነገር
ይሄ ነሽዳ ይከፈትና አንዳንድ ቦታ ላይ የምትሰሙት በጣም የሚያስደነግጥ ነሽዳዎች አሉና ቤተሰብ አላህ ልንፈራ ይገባል። ባረከላሁ ፊኩም። ወንድማችን የተናገረው ነገር እኔ ምንም መጨምረው ነገር የለም። ዛሬ ወጣቱን ሽማግሌውን በገጠር በከተማ ብትሄዱ ሰው በጫት ተመርዟል። ዛሬ ስራ መስራት አቅቷል። በተለይ እንደውም ስደት ያሉ እህቶችን ከነሱ ላይ ገንዘብን እየማጠጡ እየወሰዱ ገንዘባቸውን እየበሉ በእህቶቻቸው ላይ መቀለር ተይዟል። ይህ ምንድን ነው? ጫት ያመጣው ጣጣ ነው ማለት ነው። ካፊሮች በአረቂና በጠላ ይሰቃያሉ። እኛ ሙስሊሞች ደግሞ ብዙ ጊዜ ያለ እውቀት ያለ ዝም ብሎ በጭፉን መጓዝ፣ ይኸው ወንድሞቻችን እህቶቻችን በጫት በተለይ ደግሞ አህባሾች ማለት ነው። ወላሂ ነምራችሁ። በተለይ ይሄ መውሊድ ሲባል በዛን ሰዓት የማይደረግ ጉድ የለም። አላህ በስነጅ ያውጣን ሀቂቀተን ማለት ነው። ባረከላሁ ፊኩም። እንሻላ ይህን ያክል ካልኩኝ ይበቃናል። በነገራችን ላይ እንደዚህ ያረጉ ጫትን እንደዚህ ያደረጉ ቤተሰቦች ወይም እህት ወንድሞች ጀዛኪላሁ ኸይረን። በዚህ ላይ እነዚህ ሰዎች ይህንን ጫት እናወድማለን ብለው መነሳታቸው ራሱ ብዙ ወጣቶችን ከብዙ ነገር ያድኗቸዋል። እና አባካችሁ አላህን ልንፈራ ይገባል። ለራሳችሁ ስትሉ ከጫት ተከልከሉ። ጫት በጣም ብዙ ሰውነትን የሚያበላሽ የሚመርዝ ሀቂቀተን አንድ ግጥም አለ፣ ወላሂ ነው የምላችሁ። ኢዛ ቃመ ጫትሁ ከረበ ጥርሱሁ ወትዳርሁ ወቤትሁ ወፍሉስሁ ይላል። ወላሂም አንድ እህታችን ማለት ነው። እና በጣም ነው ደስ የምትለኝና ሀቂቀተን ከጫት መቃም ራቁ ባካችሁ። እህት ወንድሞቻችሁን ቤተሰቦቻችሁንም ተዚህ ያረቋቸው። በተለይ ደግሞ ወጣት ወንድሞች ያላችሁ እህቶች፣ በስደት ዓለም ያላችሁ ለወንድሞቻችሁ ለእህቶቻችሁ ብዙ ጊዜ ገንዘብ ከመጠን በላይ አትላኩ። የምሬ ነው የምላችሁ። በጣም እነዚህ አይነት እህቶች በጫት ሱስ ተለክፈዋል። የምሬን ብዙ እህቶች ብትመለከቱ። ባረከላሁ ፊኩም። እንሻላ በአላህ ሱብሃነሁ ወተዓላ ፍቃድ እስኪ ቀጣይ አንድ ቪዲዮ ላምጣ እንሻላ። በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም በጤና አደረሳችሁ። መልካም የፋሲካ በዓል ብያለሁ። ሁላችሁንም የአማርና የተዋበ ቀን ያርግላችሁ። እወዳችኋለሁ። አጂብ ወላሂ ሰምታችኋል። በነገራችን ላይ ጅል ሲጃጃል እቃ ይፈጃል ይባላል። አንዳንዴ አንዳንድ ከሙስሊም እህት ወንድሞቻችን ግርም ያደርጉኛል ወላሂ። አላህ የማይፈቅድላቸውን እስልምና የማይፈቅደውን ገና ለመወደድ ፎሎ ለማግኘት ላይክ ለማግኘት እና ሰው ዘንድ ተወዳጅነትን ለማግኘት አጋጣሚውን መጠቀም ምን ያክል ዋጋ እንደሚያስከፍል እናንተው ራሳችሁ ታውቃላችሁ። በነገራችን ላይ ይቻታችን ብዙ ጊዜ እሷ ቤት እኔ ኮሜንት ጽፌ ማላቅ ኢላ ዛሬ ሲቀር ለምን ዛሬ ግን በጣም አናደደችኝ። ጠዋት ላይ ነው ያየሁት የሚገርመው ቪዲዮ ሰርታ ምናምን እንኳን አደረሳችሁ ምናምን። ወይኔ ወላሂ ያውቃሉ እኮ ብዙዎች ማለት ነው ይሄ ነገር እንደማይፈቀድና ሙስሊሞች በደንብ አድርገው እንደሚያጥቧት። እና ለምን ነው ግን ወላሂ የምናስመስል? ለምን አላህን አንፈራም? የምሬን ነው። መጨረሻችን ምን ይሆን? እማታውቅ ትመስላለች። በደንብ ታውቃለች፣ ወላሂ ታውቃለች። ለምን መሰላችሁ? ብዙ ጊዜ ከዚህም በፊት አንዳንድ ቪዲዮ ስትሰራ ስለ እስልምናዋ እንደውም በኋላ ላይ ደግሞ እኔ ጠንቅቄ አውቃለሁ ለምን እንደዚህ እንደምላቸው እያለች ስትቀባጥር ነበር። ኧረ እባክሽ እውነትሽን ነው። ሀቂቀተን ወላሂ ካፊር ወገኖቻችን አንዳንዴ ታሳቢ ያርጉበት። እኛ ሙስሊሞች የክርስትና እምነት ተከታይ በአመት ባላችሁ እንኳን አደረሳችሁ ማለት አይፈቀድልም። ይሄ እስልምናችን ነው የሚያዝዘው። ያ ማለት እንጠላችኋለን፣ በእናንተ ላይ መጥፎ እናስባለን ማለት አይደለም። ብንጠላችሁና መጥፎ ብናስብ እኮ ሙስሊም እኮ ጀግና ነው ወላሂ። የምሬን ነው የምላችሁ። ማለፍ እየፈለግን መከባበርን እየፈለግን አይቶ ሰምቶ መቻልን እየፈለግን እንጂ ማንም ከማን አያንስም፣ ሀቂቀተን ማለት ነው። ለምን አንዳንዴ ግን ሀገሬ ጋራ ነው፣ ሃይማኖት የግል ነው፣ የእነሱንም እምነት አትንኩባቸው የእናንተ እስካልነኩባችሁ ድረስ ይለናል አላህ ስብሃነ ወተዓላ። እና አንዳንዴ እንካ ስላንት የምንፈልግ እህቶችና ዘርን ከዘር ብሔርን ከብሔር ሃይማኖትን ከሃይማኖት ለማጋጨት አንዳንድ እህቶች ሙስሊም እህቶች የምትሽለጠለጡ እህቶች አላህን ልትፈሩ ይገባል። ግዴታ ከወገኖቻችን ጋር እንጣላለን ብለን እናንተ ልናስደስት አንችልም። ሙስሊም አንድ ሙስሊም እህታችን ድንበር ስታልፍና ስታጠፋ ስናይ ዝም አንልም። ለምን እኛ ሙስሊሞች አላህ ስብሃነ ወተዓላ ያለን ነገር አለ። በነገራችን ላይ ማለት ነው አንዳንድ እህቶች ዝም ብላችሁ ትሽለጠለጣላችሁ። ገና እጠላለሁ እኔ ብዙ ወገኖች አሉኝ አልሐምዱሊላህ።
ክርስቲያኑ ጎጆቻሉኝ ጴንጤው እንዲሁም ብዙ ወገኖች ማለት ነው ከነሱ ጋር ሃይማኖቴ በሚፈቅድልኝ እወዋላቸዋለሁ ሀታ ገንዘብ ድረስ እስከ መበደር ወላሂ ያበደረችኝ ይሄ ወገን አለች። ያ ማለት ከእሷ ጋር ያ አላህ ያልፈቅድልኝን አደርጋለሁ ማለት አይደለም። እና አላህን ስብሃነ ወተዓላ ልትፈሩ ይገባል። ሙስሊሞች በተለይ አትጨመላለቁ፣ አትልፈስፈሱ፣ አትልከስከሱ። የምሬ ነው። መልከስከስ ዋጋ ያስከፍላል። የምር ነው የምላችሁ። ካፊር ያው ካፊር ነው በቃ። አላህ ስብሃነ ወተዓላ ቁል ያ አዩሃል ካፊሩን ያላቸው ነብዩን አንተ መሐመድ ሆይ ንገራቸው፣ በአላህ ለካዱ ሰዎች ማለት ነው። ለምን በአላህ የካደ በቃ አንዴ ክዷል፣ ምንም ማድረግ አትችሉም። ባረከላሁ ፊኩም። አላህ ስብሃነ ወተዓላ ይጠብቃችሁ። እና እባካችሁ ወገኖቼ አትቀየሙኝ። እኔንም አንዳንድ እህቶች ድንበር እያለፉ ነው፣ ለዛ ነው እንሻአላህ። እንዲሁም ደግሞ ሙስሊሞች አላህ ልትፈሩ ይገባል። ክርስቲያን ወገኖች ደግሞ እያወቃችሁ፣ ለምሳሌ እኛ ኢየሱስን ወይም ኢሳን እንወደዋለን፣ ከእናንተ በላይ እናከብረዋለን። ግን ያልሆነውን ይሄ ነው ብሎ ማሽቃበጥ ይሄ እስልምናን አይፈቅድልንም። በቃ ያ ማለት እንጠላችኋለን ማለት አይደለም። አልሐምዱሊላህ ሙስሊም ማንንም ሰው እንድንጠላ አይፈቅድልንም፣ ሃይማኖታችንም አያዝዘንም። እና ይህ ነው በቃ። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያርግልን። በምንከባበርበት እንከባበራለን፣ በማይታመን በማይሰራ ለምሳሌ ነይ ስለ ክርስትና እምነቴ እንደዚህ አርግልኝ ብትለኝ አንድ ክርስቲያን ወገን ያላረግላትም፣ እስልምና የማይፈቅድልኝ ስለሆነ አብሮ በመብላት በመጠጣት እና አንዳንድ ችግሮችን በመካፈል እንዲሁም ደግሞ አብሮ በመወያየት ብዙ ስራዎች እኮ መስራት ይቻላል ከክርስቲያን ወገኖቻችን ጋር ማለት ነው። ወላሂ እስልምናችን በሚፈቅድ አብሮ በመዋዋል በንግድ ስራ በብዙ ስራዎች በቢሮ በብዙ ነገሮች መካከር መረዳዳት እንችላለን። ግን አላህ በማይፈቅደው ገና ይወዱኛል በማለት የምናደርገው ድርጊት ዋጋ ያስከፍለናል። ባረከላሁ ፊኩም። ቪዲዮን ላይክ ሼር አድርጉት ኢንሻአላህ።